ነው የሚከበደው፣ እጅግ በጣም ነው የሚከበደው። እና ይህ ሁሉ ሻንጣ ምን እንዳለ አይደን አላውቅም። እና በቃ ለምን ቪዲዮ ላይ አልፈተውም እና አላየውም እና ሰርፕራይዝ ሁኝ አልገረምም ካየሁት በኋላ ቪዲዮ ከምሰራ አልኩኝ። እና አስቻለኝ፣ ትናንት ነው የመጣው። ሲፈታኝ ሆዴን አላስችለኝ ብሎ እንቅልፍ ሳይዘኝ አደረ። ዛሬ ቪዲዮ ልሰራ ነው ማለት ነው። እና ምን እንደሆነ አይደን አላውቅም፣ ምን ውስጡ ምን እንዳለ አላውቅም። ልፈተው ነው ማለት ነው። ሌላ ትልቅ ስጦታ ያልጠበቅኩት ስጦታ አለ። እሱን ብታዩ ትገረማላችሁ። ይሄ ሻንጣው ነው። ያነ ግን አይቼዋለሁ ኦልሬዲ እኔና የማሳያችሁ ይሆናል። ምን እንደሆነ ይፈታ። እኔ ቁልፉ ምናምን ቁልፉ ሰታኝ ነበር ቤት ያስቀመጥኩት። ቆይ ቁልፍ ይዤ ልምጣ። እጅግ በጣም ገራሚ ስጦታ ነው ለሁሉም የተላከው፣ ለእናቴ፣ ለአባቴ፣ ለእኔ ገጠር ሂጄ ልጇ ለዳርኩላት እናትና ልጅ ሁላ ነው የተላከው። ከምንም በላይ ደግሞ በእነሱ ስጦታ በጣም የተደሰትኩትና በጣም ነው ልቤ በሀሴት የተሞላው። እንደዚህ አይነትም ሰው አለ። የእውነት በጣም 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 ነው የተገረምኩትኝ። በጣም ነው የተደሰትኩትም ማለት ነው ከምንም በላይ። ኦ ማይ ጋድ፣ ይሄ በጣም የሚያምር ጃኬት ለክረምት በተለይ ገጠር ላይ ኖረቻት ይህና እንደ እድሜ ከጸጋ ያልብሳችሁ፣ እድሜ ከጸጋ ያልብሳችሁ። ፈጣሪ የልጆቻችሁ እናትና አባት ያድርጋችሁ። ፈጣሪ መድኃኔዓለም ባላችሁበት ይጠብቃችሁ። እውነት እኔ ቃላት ያጥረኛል ምን እንደምል ማለት ነው። እዩ፣ በጣም የሚያምር ጃኬት ለእሷ ማለት ነው። እንደ ይበርዳት ቃላት ያጥረኛል። እመቤቴ ቃላት ያጥረኛል። ዋው! ኦ ማይ ጋድ ያምራል። ይሄ ደግሞ ጃኬት ልክ እንደ እናቴ አይነት ጃኬት ይታያል። ልክ እንደ እናቴ አይነት ሹራብ በጣም ነው የሚያምረው። ሹራብ ልክ እንደ ማሚ እንደ እናቴ አይነት ሹራብ ደግሞ ልክ አላታለች ለሷ። ከዛ እሺ፣ ይሄ ደግሞ እንትን ነው ፒንክ ከለር የሆነ ቀሚስ፣ ከዚህ እጅጌው ጉርድ ነው። ፒንክ ከለር የሆነ ቀሚስ እሷ በጃኬት ለብሰዋለች ማለት ነው። በተለይ ደግሞ ላይሎን ነገር ነው እና ቢቆሽሽን ሲታጠብ ቶሎ የመንጣት ባህሪ ስላለው በጣም ቆንጆ ነው። ጸጋ ያልብሳችሁ ምለው የለኝም። ኦኬ፣ ደግሞ ሻርፕ። ትክክል ነው፣ ሻርፕ ያስፈልጋታል። ምክንያቱም ሁሉ ጊዜ ነጠላ ከምትለብስ ሻርፓን ሻሿን ልብስ ታደርግና ስራዋን ትሰራለች ማለት ነው። በጣም ነው የሚያምረው የእውነት በጣም ይሄ አበሻ ቀሚስ ነው የተላከላት። እነሱ የማይፈልጉት ቀሚስ ማለት ነው። እንዲህ ነው ሰው ማለት። እናንተ ማትፈልጉት ከሆነ ስንት ምስኪን ይፈልጋል። እና በጣም ነው የሚያምረው፣ እዩት። ይሄ ኤርፎን ነው ይታያል። ኤርፎን ብሉቱዝ ኤርፎን። ኦ ይሄም ኤርፎን ነው። ሁለት ኤርፎን ነው የብሉቱዝ ኤርፎን። ሁለት ኤርፎን የብሉቱዝ ነው። እስቲ ቆይ ፈታ። የብሉቱዝ ኤርፎን ይታያል። የብሉቱዝ ኤርፎን ነው። ኦኬ፣ ይሄ ቻርጀሩ ነው። ዋው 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 ዋው! ኦ ማይ ጋድ! ኦኬ ይህም እንደዛው የብሉቱዝ ኤርፎን ነው። ኦኤምጂ! ሌላስ ምን አለ በዚህ? መጀመሪያ በዚህ ውስጥ ያለውልኝ። ኦ ማይ ጋድ! ኦ ማይ ጉድነስ! እንዴ፣ $52 ነው የሚለው? እኔ አላምንም። $52 እዩት ይሄን ቦርሳ። ይሄ ቦርሳ ዝንጥ ብላችሁ ስለብሱ ቀሚስ ምናምን ነገር የሆነ ቦታ ስትጠሩ እንደዚህ ተይዞ የሚከደው እንዳታንጠለጥሉ ቦርሳ ማለት ነው። ግን $52 ምን እዩት።
$52 እዚህ ጋር $52 Oh my god በጣም ውድ ነው አይገርም Oh wow body spray በጣም ነው የምወደው እስቲ ቆይ ዋው ሽታው በጣም ገራሚ ነው ሽታው ይሄ ደግሞ ምንድነው ሳኒታይዘር ይሄ ሳ ምንድነው ማስክ ነው ምንድነው ይሄ ምንድነው ማስክ አይደለም መቼም ቢያስባሉት ነው ማስክ ነው ማስክ ይሁን እኔ ምን ይሁን ኦ ገባኝ እንትን ነው እንቅልፍ አለዘን ሲል ከተኝተን ይሄን ለብሶ አይናችን ይሸፍነዋል ከዛ እንቅልፋችን ይመጣል እንዴት ረሰውት እኮ ምነግራችሁ የመዳሜ ልጅ ታደርግ ነበር እንቅልፍን ቢስላት ይሄን ትለብስ ነበርና ወይ ጉድ በአንድ አመት ረሰውት ማለት ነው ቦዲ ሎሽን ሽታ በጣም ገራሚ ሽታ ነው ያለው ይሄ ደግሞ ምንድን ነው እዩት ይሄ ምን ይሆን ጠይቃለሁ መነገራችን ያላወቅኩት ምንድነው ብዬ ጠይቃለሁ ምንድነው ይሄ ካልስ አይደለም ካልስ እንዳለ ነው በታችን በላይም ቀዳዳ ነው ምን ሊሆን ይችላል ይሄ ምን ሊሆን ይችላል ሲቆይ ላስብ አስቤ ደርስበታለሁ በነገራችን ላይ አስቤ ውስጥናል ማበጠሪያ ውይ እኔ ማበጭ ማበጠሪያ ሳይቀር እመቤቴ እህት እንኳን ያረገው ማበጠሪያ ሳይቀር ማለት ነው እሺ ወደ ትልቁ ንግባ ውስጥናል ምንም የለም ኦ እንግዲህ ይሄ ሁሉ ምን እንደሆነ አይ ዶንት ኖ ይሄ ሁሉ ፔስታል ምን እንደሆነ ሳባ ይሄ ሳባ ይላል የኔ ነው ማለት ነው ሳባ የሚል ጽሑፍ አለው ይሄ ሳባ የሚል ጽሑፍ አለው ሳባ እሺ ከዛ የሳባ እናት ነው ለሳባ እናት ይሄ ደግሞ ለሳባ እናት ይላል ትብል ይሄ ደግሞ እንደምታነቡት ለሳባ እናት ይላል ከታች ይሄ እናቴ ነው ማለት ነው እሺ እናቴ ወደዚህ ልበለው የኔንም ወደዚህ ልበለው ከዛ ባህርዳር ሞም ልጅ ይላል ምን እንደሆነ የማን አላውቅም ባህርዳር ሞም ልጅ ማን አለች ባህርዳር ሞም ልጅ ስጦታ የመጣላት ማን አለች አይደለ ጠይቃለሁ ይሄ ማን እንደሆነ እሺ ከዛ እሺ ይሄ እንትን የለውም ኦፍ የለውም ይስታ የማን እንደሆነ አይታወቅም ግን ምንድነው ውስጡ ኦ ማይ ጋድ ይሄ ሁሉ ካልሲ ይሄ ሁሉ ካልሲማ ለአስር አመት ነው የሚበቃው እዩት ይሄ ስንት ነው ስንት ፒስ ነው አንድ ሁለት ሶስት ፒስ ኦኬ ይሄ በጣም ብዙ ካልሲ ነው እዩት በጣም ብዙ ካልሲ ነው ይሄ እኔ መሆን አለበት ይሄ እኔ መሆን አለበት ትግት ማት ካልሲ ነው ታያ በጣም ብዙ ካልሲ ነው እዚህ ውስጥ ይበላል ይሄ እኔ መሆን አለበት የዚህ ካልሲ ነው እሺ ሳባ ይሄም ሳባ ይላል ታያለ ሳባ ይላል ይሄ ምን ነው ማለት ነው ማለት ሳባ ምን ጽፋ አንደበት ከዛስ እስ የስም ሳባ ኦ ማይ ጋድ ሁሉም ሳባ ነው የሚለው ይሄም ሳባ ይላል ታያለ ይሄም ሳባ ይላል እሺ ይሄ ምን ነው ማለት ነው እሳ የሳባ አባት ኦ ማይ ጋድ this is my dad clothes i don't know ጫማ ይኖረው ልብስ ምን አላወቁ ብቻ ለአባቴ ነው ማለት ነው ይሄን የሳባ አባት የሚጽፋ ነገር
ኦኬ ኦኬ። ከዛስ ይሄ ደግሞ ማን ነው? ባህር ዳር ሞም። እኔ ግን ያልገባኝ ይሄን ነው። ባህር ዳር ሞም እና ባህር ዳር የሞም ልጅ፣ ይሄን የማን ነው ስጦታ? የማን ሊሆን ይችላል? ለማን ሊሆን ይችላል? ባህር ዳር ሞም፣ ባህር ዳር ሞም ልጅ። እኔ እንጃ፣ እኔ ያልገባኝም ደውዬ ጠይቃለሁ። እነሱ አዲስ አበባ ሄደዋለኝ፣ ቤቴ ድረስ ነው ተሸክማ የመጣችሁ። ብታምኑም ባታምኑም እመቤቴ ቤቴ ድረስ ከአዲስ አበባ ጎንደር ይዘው ሄደች። ከጎንደር እንደገና ወደ እኔ ያመጣችሁ አላውቅም። የእውነት ምን እንደምል ቃላት ያጥራኛል። ቤቴ ድረስ ነው ይዘው የመጣችሁ። ይሄ ደግሞ ለአባቴ መሆን አለበት። ሁለት ኮፍያ ይታያል። ሁለት ኮፍያ ነው እንደምታዩት፣ ጥቁር የታፕ ያለበት ኮፍያ አንዱ የኔ መሆን አለበት። የአስሬ ኮፍያ ወዳለው ደግሞ ኮፍያ በጣም ነው የሚያምርብኝ። የኔ መሆን አለበት። አንዱ የዳድ ነው፣ አንዱ የኔ ነው። ኦኬ። ከዛስ የኔ ማር የኔ ማር በባለፈው ገጠር ሂጄ ሳለ ኖ ሰባዬ፣ ለምንድነው ማስክ ሳትለብሽ የሄድሽ ስትለኝ ነበር። አሜሪካ ሳለች እና ማስክ ነው ይሄ በሙሉ የምታዩት ማስክ ነው ይዛልኝ የመጣች። ከኔ በላይ እግዚአብሔር ይውደዳችሁ፣ መድኃኒዓለም ይውደዳችሁ። እንጃ የሰው ፍቅር መታደል ነው፣ እውነት የጸጋ መታደል ነው። እና እግዚአብሔር ይህንን ጸጋ አታጓልብኝ፣ ይህንን ጸጋ አትቀይርብኝ ነው የምለው። እሺ ይሄ እንኳን ባልስ አገባ ነው የምለብሰው አይደለ? ቤተሰብ ጋር አይመችም ይሄ ልብስ። ይሄ ደግሞ $48 ነው የተገዛው፣ $48 ነው የተገዛው። ይሄ ጫማ ሬሊ የኔ መሆን አለበት። ይሄ ምክንያቱም ከፔስታል አይደለም የነበረው። ይሄ ደግሞ ጫማ ነው፣ ቀለል ያለ ቸራ ጫማ ጣም ታምረው፣ ቀለል ያለ አለባበስ። ከዛ ደግሞ እዩት። ይሄ ደግሞ $44 ይሄ ራሱ ሲሆን እዩት፣ እንዴት ነው የሚለበሰው? ግን ማሰሪያ አለው። በእርግጥ እንደምታዩት ማሰሪያ አለው። እንዴት እንደሚለበስ አላውቅም። ይሄ ማች መሰለኝ። እዚህ ጋር ማች ነው። ጉርድዮን ከላይ የሚለበስ አላውቅም። ቸክ አደርገዋለሁ። ወይኔ ማበጠሪያ ራሱ ስንት ማበጠሪያ እንደመጣ ታውቃላችሁ? 1 2 3 አራት ከቅድሙ ጋር 5 በቃ ደርዘን ማበጠሪያ ማለት ነው። ደርዘን ማበጠሪያ ይታያቸዋል። ማበጠሪያ ራሱ ደርዘን ይተነገልኝ። ከዛ ኦ ደግሞ ይቺ ማበጠሪያም አለች። ይቺ ማበጠሪያ ይዋት፣ ይቺ ማበጠሪያ ናት። ኦኬ። ውይ ካልሲ ኦ ማይ ጋድ። ኦኬ። ፋውንዴሽን ለሜካፕ፣ አይላይነር ፋውንዴሽን ሜካፕ ማለት ነው። ፋውንዴሽን ይሄ ደግሞ ብርሽ እንደ ሃይላይት መስጫ ምናምን። እስኪ ልብሱ ላሳያችሁ የኔ ምን አይነት ለተላከኝ። ኦኬ ይሄ ጸባ ይላል። ፌስታሉ ግን የሚፈታ አይመስለኝም። ስለዚህ እንዲህ ባረገው ነው የሚሻለኝ። ያው በጣም ነው የሚያምረው። በጣም ሶፍት ነው ታያል፣ ሶፍት ነው። በዚህም ነው የሚለበሰው። በነገራችን ላይ በሁለት ፓርት መልበስ ይቻላል። ዋው በጣም ነው የሚያምረው። ኦኬ ጃኬት ነው። እኔ አላምንም። ይሄንን የቱርክ ያች መስሎት ዘይነ የምትባለው ለብሶ አይቼዋለሁ። እመቤቴን ለብሶ አይቼዋለሁ። እኔ አላምንም። እሱ ኦ ማይ ጋድ እመቤቴን ስመኘው የታገኘዋለሁ እሱ የነበረው ልብስ። እኔ አላምንም። እኔ እኮ አላምንም። ኦ ማይ ጋድ እንደገጠመው ይታያል። እስኪ እዚህ ጋር ይመሳሰላል። እዚህ ጋር የራሱ ኬፕ አለው። የሚገርመው ነገር ማለት ነው ይታያል፣ ኬፕ አለው። ሄሎ
ኦኬ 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 ኦኬ። ከዛስ? ዋው! ይሄ ደግሞ ሙሉ ከላይ እስከታች የሚለበስ እንደ ሱሪ ማለት ነው። ነገራችን እንደዚህ አይነት ነገር በጣም ነው የምወድ፣ እንደዚህ አይነት ልብሶች በጣም ነው የምወድ። አንድ ጅንስ፣ አንድ ደግሞ ጥቁር አለኝ። ልክ የአርዙ ሰውያ ነው የምትባለው የቱርኩ አክተር የምትለብሰው አይነት አለኝ። አጠቃላይ በኢትዮጵያ ወደ 10800 ብር ነው የተገዛው ማለት ነው፣ ዶላር ሳባዛው። ይሄ ደግሞ የጨርቅ ነው፣ ለስላሳ ነው፣ በጣም ነው የሚያምረው። አይደ ነው ልክ ይሆነኛል፣ ልክ ይሆነኝ የሚለው ለብስ የማየው ይሆናል። ኦኬ። ይሄ ደግሞ እንደምታዩት ቆንጆ ቲሸርት ነው፣ ጄ ሙሉ ነው። ለሱሪ በጣም ያምራል ብዬ አስባለሁ። ዋት ዋት ዋት! ይሄ ደግሞ ምንድን? አረ በለው ሳሮን ድረሽልኝ፣ አረ ሳሮን ድረሽልኝ። ሳሮንዬ ይሄ ለአንቺ ነው የሚሆነው። ነይ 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 ነይ፣ አንቺ ቀበጥ። $200 ነው፣ 200,000 ብር ነው ያወጣሁት እያለሽ እስቲ ከዚህ ስንት እንደሆነ ልየው። $36? አረ ስለዚህ አንቺ ቢያንስ ብትገዢው 10,000 ብር ነው ወይ 15,000 ብር ነው። ሳሮን እዚህ እንኳን $36 ይህንን የመሰለ ልብስ $36 ማለት ደግሞ በጣም ቆንጆ ነው። እስኪ እሞክረዋለሁ፣ ለብሰዋለሁ። ግን ይሄ ለሳሮን ነው የሚሆነው። ሳሮን አረ ምንድነው እንደዚህ ጃኬቶች? አረ በለው። ይሄ ደግሞ በቅድም በቀይ ነበር፣ አሁን ደግሞ በየለው ከለር፣ በቢጫ ከለር በጣም የሚያምር በሁለቱም ሳይድ የሚለበስ ጃኬት ነው። እጅጌ ጉርድ ሀፍር ጃኬት ምንድነው? ኦ ማይ ጎድነስ አለች ሳባ። ኦ ኤም ጂ ሳባ እየደረሽልኝ። ስሙዝ ሳይዝ ሌዘር ጃኬት፣ በጣም የምወደው ጃኬት ቢኖረኝ ብዬ የማስበው ጃኬት። ኢትዮጵያ ላይ ግን አንድ ቀን የሆነ ጊዜ ታስታውሱ ከሆነ አረብ ሀገር ሳለ በጣም የምወዳት ሌዘር ጃኬት መለብሳት ነበረች። ያች አልቃብኝ እንደዚ አይነት ጃኬት ነው ፈልገው ስል ነበር። ይሄ ደግሞ ብርቱካናማ ከለር ያለው በጣም ቆንጆ የሆነ ኦሪጂናል የቆዳ ጃኬት ሌዘር ጃኬት ማለት ነው። ዋው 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 ዋው! የመጡልኝ ልብሶች ልክ ከሆኑ ገራሚ ናቸው። መጀመሪያ ራሴ ልይሽ። ሳባ ወይም ሳባ ነው። ዋው! ይቺ ደግሞ ሾርት ሁና ሾርት በሱሪ ሁና ከላይ እንደ የያዘ ማለት ነው። በጣም ነው የሚያምረው የሚያምራት ዋው! ቆንጆ ነው፣ ቆንጆ ነው። የመጡ ልብሶች ገራሚ ናቸው። እንግዲህ ሁሉ ይሄ ደግሞ ጃኬት፣ ይሄ ደግሞ ኮፍያ ያለው ጃኬት። ዋው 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 ዋው! በጣም ነው የሚያምረው። በጣም ይሞቃል፣ ለሙቀት ቆንጆ ነው። ይሄን የመሰለ ጃኬት በሁለቱም ሳይድ መልበስ ይቻላል። ይሄንንም ዋው! እችስ ምንድን ነች? ኦኬ። እች ደግሞ እንደምታያት አጭርዬ ቀሚስ ነች። ነገር ግን እች ቀሚስ ለእኔ አትሆነኝም፣ ለመሲ ትሆናለች። እች ቀሚስ ለመሲ ትሆናለች። ትንሽ ጠበብ ይጠበኛል ለእኔ። በነገራችን ልብስ ስለብስ እንደ ቅጥነቴ እንዳይመስላችሁ፣ እመቤቴ ልብስ ስለብስ እንደ ቅጥነቴ አይደለም። ኦኤምጂ ሞዴል ነው የምመስለው፣ ሞዴል ማለት ነው። እሺ፣ ከዛ ኦኬ። ከዛ ደግሞ ይህ እንደምታያት ሌዘር ነች፣ በጣም ታምራለች። ኦኬ። ችሳ ች ደግሞ ነጭ ቲሸርት ነች፣ ገና ታሳያለች። እንደምታዩት ነጭ ቲሸርት ነች፣ ታምራለች። እጅጌዋ እስከዚህ ድረስ የሆነች ማለት ነው። ኦኬ፣ ሌላስ? ኦኬ። ከዛ ደግሞ እንደምታዩት ይህን የመሰለ ቲሸርት እዚህ ጋር እንትን አለው፣ ከላይ የሚለበስ የሱሪ አላባሽ ሊሆን ይችላል፣ የጉርድ ይሄ። ኦኬ። ከዛ ደግሞ ይሄ ሰሚዝ፣ የሚቆለፍ ሰሚዝ ታያል። ይሄ ሰሚዝ ኦኬ። እንደምታዩት ደግሞ ይህንን ይመስላል። ይሄ ደግሞ ቪ ቅርጽ ያለው
የሱሪ አላባሽ የሚሆን ቆንጆ እንዴ ባ ቲሸርት የላይ አላባሽ። ኦኬ ሌላስ የለም? ሳባ ሳባ፣ ይሄው ደግሞ ሳባ። አረ ሳባ ሳባ ሳባ፣ በጣም ብዙ ነገር ነው ይሄ ያለው፣ በጣም ብዙ ነገር። ዋው ዋው ዋው! በርገንዲ ከለር ቦርሳ ታያል። በርገንዲ ከለር ቦርሳ ስንት ነው ደግሞ የተገዛው? ኪንያ ስንት ዶላር ተገዛ? እዚህ ጋር ጽሁፍ የለውም፣ የብር ጽሁፍ የለውም። ኦ ኦ ኦ ኦ ኤምጂ ኦ ማይ ጉድነስ! ጫማ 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 ታያለ። ጫማ ዋው! በጣም የሚያምር ጫማ። ዋው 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 ዋው! ኦኬ ውይ፣ መዘነጫ ቀሚስ ነው። መዘነጫ ቀሚስ ምን ፍክት ነው የሚያደርገኝ ራሱ ለብሰው። ዋው ዋው ዋው! ሞዴል ነው መሆነው። በቃ በጣም የሚያምረው ልኬ በሆነ እንደዚህ ጓጉቼ ጓጉቼ ልኬ ካልሆነ ይህ አላባሽ ጋር ኦ ማይ ጋድ ኦ ማይ ጉድነስ! ጫማ ጫማ በተለይ እዚህ ጋር ይሄዳል ብዬ አስባለሁ። እዚህ ጋር እዚህ ጋር ይሄዳለኝ። ሪ ሪ ተለበሰለት ተለበሰለት። እይት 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 እንዴት እንደሚያምር! ዋው ዋው ዋው! ኤስ ዋው! ይሄ ደግሞ እንደምታዩት በጣም ቆንጆ የሚያምር ሰፋ ያለ ሱሪ። የመጡት ልብሶች ምንም አይወጣላችሁ፣ ብቻ ልኬ ይሁኑ። ጸሎት አድርጉ ልኬ እንዲሆን። ይህ ካልሱ ነው። ይህችን ቦርሳ አየኋት ቅድም አሳይቻችኋለሁ። ኦኬ የኔን ጨረስኩኝ። ይሄ ደግሞ የሳባ እናት፣ እስኪ ለሳባ እናት የመጣላት ስጦታ አለ። የሳባ እናት ይላል። ለሳባ እናት የመጣላት ስጦታ እስኪ ነይ ማሚ፣ የመጣልሽ ስጦታ እስኪ ነይልሽ። ፌስታል መቀደድ የለበትም፣ ምክንያቱም ወደ እሷ ስለሚሄድ እንደማንም አድርጌ መፍታት አለብኝ። ኦ መጀመሪያ ጫማ ጫማ፣ ኦ ማይ ጉድነስ! ይሄን የመሰለ ጫማ ለማሚ ለማሚ ለመወዳት ውዷ እናቴ ለማዙካ መቶላታል። ለወይዘሮ ሙሉ መቶላታል ማለት ነው። ኦ ልክ ይሆናታል። እስቲ ቆይ ከኔ ግን ትንሽ እየከፍ ነው የሚነሳው። አንድ ቁጥር ነው የምጨምረው ከኔ። የስ ይሆናታል፣ ምክንያቱም ለእኔ ትንሽ ሰፋ ብሎኛል። ለእሷ ግን ልክ ይሆናታል ማለት ነው። ግን እንዴት እንደሚያምር ግን ላይ እዩት። ዋ ዋ! ፈጣሪ አክብርልን። እኔ መድኃኒዓለም እንደምትወዱን ቃላት ያጥረኛል ምን እንደምል። ኦኬ ይሄ ደግሞ ምንድን ነው? ጃኬት ጃኬት ጃኬት፣ የሹራብ ጃኬት ለክረምት የሚሆን። ዋው ዋው ዋው! በጣም የሚያምረው ዲሲሽን ኢን ካሊፎርኒያ አሜሪካ ሀገር ነው የተሰራው ይሄ ልብስ። ዲሲሽን ካሊፎርኒያ ይላል። ሚዲየም ሳይዝ ነው። አሜሪካ ሀገር የተሰራ ነው። ከቻይና ወይንም ደግሞ ከሌላ ሀገር የተሰራ አይደለም። እዛው አሜሪካ ውስጥ የተሰራ ነው። ምክንያቱም የዲዛይን የተደረገው ይሄ የተሰራው ዩኤስኤ ካሊፎርኒያ ይላል ማለት ነው። እና ማዙካዬ በጣም የሚያምር ሚዲየም ሳይዝ ልብስ ጃኬት። ከዛ ደግሞ ምንድን ነው? ይሄ ደግሞ እንትን ነው። ይሄ ቀሚስ ቀሚስ ነው የተላከላት። ይሄ ደግሞ ቀሚስ እንደምታዩት ቀሚስ ትወዳለች እናቴ። ቀሚስ እሺ፣
ዋው! ቀሚስ ከቦርሳው ለማሚ ለናቴ። ዋው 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 ዋው! ለናቴ ቀሚስ እስከ ቦርሳው ተመሳሳይ ቦርሳ ቀሚስ የብር መያዣ ማሚ ልዘንጭ ነው። በቃ ዝንጥ ፋብልጭ ልት ነው ማለት ነው። ኦ ማይ ጋድ! ታያል ይሄን የመሰለ ውብ ቀሚስ ከቦርሳ ጋር ለማሚ ለእናቴ መቶላታል። እንደምታዩት ይህንን የመሰለ ቆንጆ የሚያምር ቀሚስ ከቦርሳ ለማሚ። ዋው ዋው ዋው! ኦኬ፣ ሰላምታ ማንን እስቲ? የሳባ አባት ተብሎ የተላከውን ይልለት። ለአባቴ ለፋዙካ ለዳድ ደግሞ ምን መጣለት የሚለውን እንዲወድ ምን መጣለት? ኮፍያ፣ ጥቁር ኮፍያ። ዋው ዋው! እንደምታዩት ጥቁር ኮፍያ መጥቶለት አለ ባባ። ኦኬ፣ ቲሸርት፣ ጥቁር ቲሸርት። እንደምታዩት ከላይ የሚለበስ ቲሸርት። ኦኬ፣ ረማ ቲሸርት ነው ያለ እንዴ? ያ ሁሉ በጣም ብዙ ቲሸርት ነው። እሺ፣ ይሄ ደግሞ ቀይ ቲሸርት እንደምታዩ። ዋው! ስለዚህ አንድ ሁለት ቲሸርት አባቴ፣ ሁለት ሁለት ሁለት። ዋው! ይሄ ደግሞ ሰማያዊ የሚያምር ቲሸርት፣ ሰማያዊ ደግሞ ቅድም አይቻለሁ። ስለዚህ አንዱ ትንሽ ነው፣ አንዱ ትልቅ ነው። ሰማያዊውን አንዱን እንትን ለራሴ ወስድና የትልቁን ለባቢ ይሆንለታል። በጣም ነው የሚያምረው። ሶስት ሶስት። ከዛ ደግሞ እንደምታዩት የሚያምር ሰሚዝ ታያል። ሰሚዝ ኤስ ሳይዝ ይላል። ዩት ያምራል። ሚዲየም ሳይዝ። ዋው! አራት። እንደገና ደግሞ አሁንም ይሄ በላይ የሚለበስ ዋው! አምስት ማለት ነው። አምስት አለ ደግሞ ይሄም አለ። አምስት ስድስት በላይ የሚለበስ ለአባቴና ኮፍያ ማለት ነው። እናመሰግናለን። እንግዜ ኦኬ፣ አንድ ላይ ያዘጋጀዋለሁ። እያ አሁን አልገባኝ አለ። ይሄ የማን ነው ልብስ ነው? ይሄ የማን ነው ልብስ? የሞም ልጅና ሞም ይላል። ይሄ ስጦታ ለማን ነው የተላከው? አልገባሽ አለኝ። እስኪ ልደውል ነው። እግዚአብሔር ይመስገን። ደህና አረፈዳችሁ? አለን። ሁሉ ሰላም ሁሉ ሁሉ ሰላም። እናንተ እንዴት ናቸው? እሰይ ሙሉዬ፣ እንትን ይሄ ከስጦቶቹ ማለት ነው የሞም የሚል አለ። ሞም እና ሞም ባህር ዳር እና እንትን ባህር ዳር ሞም ልጅ የሚል አለ። ይሄን የማን ነው ማለት የማን ነው? ይሄ ለማን የተላከ ነው? አልገባኝ አለ። ማርያምን! ውይ በጣም ነው ደስ የሚለው። እናመሰግናለን። ሌላ ምንም የሚባል ነገር የለውም። እውነት ቃላት ያጥረናል። አዎ እኮ የማን ነው እያልኩኝ ማለት ነው። እሺ ሙሉዬ፣ እሺ እሺ፣ መልካም ነው። እሺ አይገርምም? ለእንትና ነው ለዛች ሴትዮ ገጠር ልጇ ለዳራች ሴትዮ የለችም? ገጠር ልጇ ለዳራችው ሴትዮ እና ለልጇ ነው ያመጣችላት። ሙም ማለት እናትየዋ ናት፣ የሙም ልጅ ደግሞ ለልጅቷ ነው እና ገጠር ሂጅ ልጇ የዳርኩላት ሴትዮ የለችም። ያቺ ባለ ጎጆ ቤቷ ባለ ሳር ቤቷ ለዛች ሴትዮ ነው አለች። አይገርምም? ፈጣሪ አክብርልኝ። ሌላ ምንም የምንለው ነገር የለም።
ኦ ማይ ጋድ! ይሄ በጣም የሚያምር ጃኬት ለክረምት በተለይ ገጠር ላይ ኖረቻት የኔና እንደው እድሜ ከጸጋ ያልብሳችሁ፣ እድሜ ከጸጋ ያልብሳችሁ። ፈጣሪ የልጆቻችሁ እናትና አባት ያድርጋችሁ። ፈጣሪ መድኃኒዓለም ባላችሁበት ይጠብቃችሁ። እውነት እኔ ቃላት ያጥረኛል ምን እንደምል ማለት ነው። እዩ በጣም የሚያምር ጃኬት ለእሷ ማለት ነው። እንደ ይበርዳት ቃላት ያጥረኛል። መቤቴ ቃላት ያጥረኛል። ዋው ኦ ማይ ጋድ ያምራል። ይሄ ደግሞ ጃኬት ልክ እንደ እናቴ አይነት ጃኬት ታያ፣ ልክ እንደ እናቴ አይነት ሹራብ በጣም የሚያምረው ሹራብ፣ ልክ እንደ ማሚ እንደ እናቴ አይነት ሹራብ ደግሞ ልካላታለች ለእሷ። ከዛ እሺ፣ ይሄ ደግሞ እንትን ነው ፒንክ ከለር የሆነ ቀሚስ፣ ከዚህ እጅጌው ጉርድ ነው። ፒንክ ከለር የሆነ ቀሚስ እሷ በጃኬት ለብሰዋለች ማለት ነው። በተለይ ደግሞ ናይሎን ነገር ነው እና ቢቆሽሽን ሲታጠብ ቶሎ የመንጣት ባህሪ ስላለው በጣም ቆንጆ ነው። ጸጋ ያልብሳችሁ ምለው የለኝም። ኦኬ፣ ደግሞ ሻርፕ። ትክክል ነው፣ ሻርፕ ያስፈልጋታል። ምክንያቱም ሁሉ ጊዜ ነጠላ ከምትለብስ ሻርፓን ሻሿን ልብስ ታደርግና ስራዋን ትሰራለች ማለት ነው። ውይ በጣም ነው የሚያምረው፣ የእውነት በጣም ነው የሚያምረው። ቆይ በኋላ በስነ ስርዓት ሸክፈዋለሁ። ብቻ ግን እንዳይቀላቀልባት ወደዚህ ላደርግላት የልጅቷን እንይ። ደግሞ አሁን እስኪ ደግሞ የልጅቷን እንይላት። የልጅቷም ይሄም ፌስታል ነው። ቀሚስ ያው ሀበሻ ቀሚስ ነው፣ እነሱ የማይፈልጉት ቀሚስ ማለት ነው። ከነጠላው እዩት። ይህ ሀበሻ ቀሚስ መከላከላት፣ እነሱ የማይፈልጉት ቀሚስ ማለት ነው። እንዲህ ነው ሰው ማለት። እናንተ ማትፈልጉት ከሆነ ስንት ምስኪን ይፈልጋል። እና በጣም ነው የሚያምረው፣ እዩት። ኦኬ፣ እስከ ነጠላው አሁንም ቀሚስ እስከ ነጠላው፣ አሁንም ቀሚስ እስከ ነጠላው። እዩት፣ እንደዚች የሆነች ቀሚስ እስከ ነጠላው። ሀበሻ ቀሚስ ነው ይሄን። ኦኬ፣ ከዛ ቲሸርት በላይ የሚለበስ የሱሪ ወይንም የጉርድ አላባሽ ቲሸርት። ኦኬ፣ እዚህ ጋር መሰለኝ ይሄ ደግሞ ምንድን ነው? አሃ ጉርድ። ስለዚህ እዚህ ጋር መልበስ ትችላለች ማለት ነው። ይሄ ደግሞ እንደምታዩት ጉርድ ነው። ጉርድ ያያል። ጉርድ ዋው! በጣም ነው የምናመሰግነው ጸጋ፣ ያልብሳችሁ። በተለይ በሰው ስጦታ በጣም ደስ ያለኝ እመቤቴ፣ በጣም ነው ደስ ያለኝ። ደግሞ ነፍሰ ጡር ነች፣ ልጅቷ አርግዛለች፣ ነፍሰ ጡር ነች። በጣም ደስ ብሎኛል። ስለዚህ የሆነ ቀን አመቻችቼ ሄጀ መስጠት አለብኝ ለነሱ። በነገራችን ላይ ቤቴ እንደምታዩት በዚህ መልኩ ውብ ሆኗለኝ። ምክንያቱም ለመጀመሪያ ጊዜ ልደቴን አከበርኩ፣ ግን ልደቴን ሳከብር ቪዲዮ መቅረጽ ወይም ደግሞ እንትን ማለት አልፈለግኩም፣ አልወደድኩም። ይህን ልደት ያከበርኩት ጀስት እነዚህ ነገሮች ይኖሩ እንጂ በጣም በባህላዊ አታምኑም ሁላ ማለት ነው። ኬክ ምናምን የሌለው ሆኖ ግን በባህላዊ መንገድ ነው በትራዲሽናል ወይም ደግሞ ልክ ምን በቃ እንደዛ ነው ያከበርኩት ልደቴን። እና ኤኒዌይ ቪዲዮ አለ፣ ደስ ካለ ልለቀው እችላለሁ፣ ደስ ካለ ልለቀው እችላለሁ ማለት ነው። እናም ክቡራን አድማጭ ተመልካቾች ይህንን ይመስል ነበር የነበረን ቆይታ። ከምንም በላይ በእነሱ ስጦታ በጣም የተደሰትኩት የእውነት ስጦታ መቀበል ብቻ ሳይሆን ደግሞ ስጦታ ሰጭ የሚያደርገን እግዚአብሔር መድኃኒዓለም ይጠብቃችሁ። ባላችሁበት ቃላት ያጥረኛል። ሰላም ዋሉልኝ። ቻው።